አሲናበል በገና ጨዋታ ዮሃ አሲናበል ዮሃ አሲናገናይ አሲናበል አሲናገናይ ዮሃ አሲናበል ዮሃ አሲናገናይ አሲናበል በገና ጨዋታ ዮሃ አሲናበል ዮሃ አሲናገናይ ያለፉት በርካታ ዓመታት ዓለም አቀፋዊና ሀገር አቀፋዊ ጉዳዮች ባዛሮችንና ኢቨንቶችን በማዘጋጀት የሚታወቀው ጆርካ ኢቨንት ለ6ኛ ዙር በሚሊኒየም አዳራሽ የገና ባዛር አዘጋጅቷል። የ2015 የገና ባዛር በሚሊኒየም አዳራሽ ከተከፈተ 12 ቀናትን አስቆጥሯል። በአገራችን ከተከሰተው የኮቪድ-19 ወረርሽኝ በኋላ ተቋርጦ የነበረው በሚሊኒየም የሚዘጋጀው ባዛር በጆርካ ኢቨንት አማካኝነት ለመጀመሪያ ጊዜ የገና ባዛር ተዘጋጅቶበታል። ባዛሩ ከታህሳስ 14 ጀምሮ በመካሄድ ላይ ነው። ከ350 በላይ የሀገር ውስጥና የውጭ ሀገር ድርጅቶች ተሳትፈውበታል። በርካታ ሸማቾች በባዛሩ እየተገበያዩ ይገኛሉ። እንግዲህ እንደሚታወቀው ላለፉት በርካታ ዓመታት ዓለም አቀፋዊና ሀገር አቀፋዊ የሆኑ ኮንሰርቶችን፣ ባዛሮችን፣ የተለያዩ ኢቨንቶችን በመስራት የቆየ ድርጅት ነው። እንግዲህ እንደሚታወቀው የኮሮና ወረርሽኝ ከመጣ በኋላ ላለፉት 2-3 ዓመታት የኢቨንቱ ስራ ሙሉ ለሙሉ ከስራ የወጣበት ጊዜያቶች ነበሩ። እንግዲህ ከዛ በኋላ እንግዲህ ለመጀመሪያ ጊዜ እዚሁ የሀገራችን ትልቁ አዳራሽ ውስጥ ሚሊኒየም አዳራሽ ውስጥ በገና ባዛር ተመልሰናል። እንግዲህ ይሄ ባዛር የገና ባዛር ለ6ኛ ጊዜ የምናዘጋጀው ሲሆን በብዙ መልኩ እስከዛሬ ከሰራናቸው ባዛሮች በብዙ መልኩ አዳዲስ ነገሮችን ይዞ ተገኝቷል። ጎብኚ ቁጥርን በእጥፍ የጨመርንበት ነው። ሌላው የተሳታፊዎች ኦልሞስት ስፔሻሊ ደግሞ ከውጭ ሀገር የሚመጡ ከዚህ በፊት የተለመዱ የቱርክና የህንድ አሁን ላይ ግን የቻይናን እና የተለያዩ ሀገራት ጎብኚዎችን ይሄ ደግሞ የውጭ ምንዛሬውን ለሀገር ከማስገኘን አንጻር ከፍተኛ አስተዋጽኦ ስላለው ይህንንም አድርገን ነው። ሌላኛው ኢቨንት እንደዚህ አይነት ባዛሮች እንደሚታወቀው ብዙ ሰው ወይ ጎብኚውም እንደሚለው ከሆነ ምንም አይነት የዋጋ ለውጥ እንደሌላቸው ነው እስከዛሬ። ይህንንም እንግዲህ መፍትሄ ለማበጀት ያረግነው እንደ ጆርካ ያረግነው ነገር ቢኖር እነዚሁ አምራች የሚባሉ የሀገር ውስጥ እንትኖች ድርጅታቸው ድረስ በመሄድ ኦልሞስት ከግማሽ በላይ የሚሆኑት የሀገር ቦታ የያዙት እዚህ አምራቾች ናቸው። ስለዚህ አምራችን እዚህ ጋር ያስገባ ማለት ደግሞ ከእቃ አቅርቦት ጀምሮ ትክክለኛውን ዋጋ እንዲሁም ደግሞ እዚህ ጋር ሸማቹ መጥቶ ትክክለኛ የአንድን ፕሮዳክት ባለቤት አግኝቶ በሌላም ቢዝነስ ስለዚህ ቢቱቢ ቢዝነሱንም ክሬት ከማድረግ አንጻር እነዚህን አዳዲስ ነገሮችን ይዞ እዚህ ሚሊኒየም ተገኝቶ ኦልሞስት አሁን ወደ ማገባደዱ ነው ያለ ነው። ባዛሩ አቅምን ያማከለ እቃዎችን ከሸማቾች ጋር በማገናኘት ሸማቾችን ተጠቃሚ እንደሚያደርግ የተነገረለት ሲሆን እስካሁን ባለው አቀራረብና ሁኔታ ብዙዎችን ተጠቃሚ እያደረገ ይገኛል። የከተማው ነዋሪዎችም የሚፈልጓቸው እቃዎችን በተመጣጣኝ ዋጋ እየሸመቱ ይገኛሉ። ይህ ባዛር በሚሊኒየም አዳራሽ የነበሩትን የኮቪድ-19 ወረርሽኝ ወቅቶች አልፎ በደማቅ ሁኔታ በዚህ መልኩ መከፈቱ የተለየ እንደሚያደርገው የባዛሩ አዘጋጅ ህዝብ ግንኙነት ኃላፊ አቶ ታደሰ ታምራት ይገልጻሉ። የገና በዓልን ታሳቢ ያደረጉ ለስጦታ የሚሆኑ እቃዎች፣ የሀገር ባህል ልብሶች፣ የቤት ውስጥ መገልገያ እቃዎች፣ መዋቢያ እቃዎች የመሳሰሉ በባዛሩ ለህዝቡ ቀርበዋል። ከዚህ በተጨማሪም በባዛሩ የቤት አስቤዛን የያዙ ምርቶች በተመጣጣኝ ዋጋ ለገዢው ቀርበዋል። በዋናነት የወቅቱ ከፍተኛ የአቅርቦት ችግር የሆነው ስኳር ውጪ ከሚሸጥበት ዋጋ በሰፊ ልዩነት 1 ኪሎ በ85 ብር እየተሸጠ ይገኛል። ከፍተኛ ቁጥር ያላቸው ነዋሪዎችም በተለየ ሁኔታ የተዘጋጁትን አስቤዛዎች በወረፋ እየገዙ ይገኛሉ። በባዛሩ የሚቀርቡ እቃዎች ከፋብሪካ በሚሸጡበት ተመጣጣኝ ዋጋ ያላቸውና ለማህበረሰቡ ምቹ ተደርገው እንደቀረቡ ኃላፊው ይናገራሉ። እንግዲህ ይሄ ባዛር የገና ባዛር
ለስድስተኛ ጊዜ የምናዘጋጀው ሲሆን በብዙ መልኩ እስከዛሬ ከሰራናቸው ባዛሮች በብዙ መልኩ አዳዲስ ነገሮችን ይዞ ተገኝቷል። እንግዲህ ከዚህ ከነዚህ መካከል እንግዲህ አስፔዛ ባዛርን አብረን ትሪት ያረግን ያለ ነው ከገና ባዛር ጋር። ይሄ አስፔዛ ባዛር ያው እንደሚታወቀው ጆርካ ኢቨንት ኦርጋናይዘር ራሱን የቻለ ሸማቹንና አምራቹን በማገናኘት የዋጋውን ግሽበት ለማውረድ የአቀደን በፕሮግራም የጀመርነው ፕሮግራም ነበርና ግን በተለያዩ ምክንያቶች አቋርጠነው ነበር። በገባነው ፕሮሚስ ማረግ አልቻለም ነበር። አሁን ላይ ግን ይሄንን አስፔዛ ባዛር የራሱ ፕሮግራም ተሰጥቶት ለአንድ አመት ተኩል ያህል እዚሁ ሚሊኒየም አዳራሽ ውስጥ እናረጋው ነው የሚሆነው። አሁን ላይ ግን እንደመጀመሪያ እዚሁ የገና ባዛር ላይ ኢንክሉድ አድርገነው እየሰራን ያለ ነው። ይሄንን ስናረግ ደግሞ ያው እንደሚታወቀው ለነዚህ አስፔዛ ባዛርን ይዘው ለሚገቡ ዘይት፣ ስኳር፣ ጨው፣ ዱቄት እንደዚህ መሳሰሉ ነገሮችን ለህብረተሰቡ በትክክለኛውን ዋጋ እንዲሰጥ ቦታ በነፃ ኦፈር አድርገን ሰጥተናቸው እንግዲህ ለምሳሌ ስኳራውን ውጪ ላይ በ120 ብር ነው ኪሎ እየተሸጠ ያለው። እዚህ በ80 ብር ነው እየሸጡ ያሉት። ዘይትም ጨውም ዱቄትም የመሳሰሉ ነገሮች እንደዚህ ነው ያሉት። በሚሊኒየም አዳራሽ በመካሄድ ላይ ያለው የገና ባዛርና ኤክስፖ ህብረተሰቡን ለማዝናናት የተለያዩ ሙዚቀኞች የተጋበዙበት በመሆኑ ሰዎች እቃ ለመግዛት በመጡበት ተዝናንተው እንዲሄዱ እያደረገ ነው። በተጨማሪ ለህፃናት ምቹ የሆኑ መዝናኛዎች፣ መጫወቻ ቦታዎች ያሉት ሲሆን ወላጆች ከልጆቻቸው ጋር ሆነው በመምጣት ልጆቻቸው እየተዝናኑ የሚመለሱበት አጋጣሚዎችን ያመላከተ ታላቅ ባዛር ነው። ድርጅቱ ከባዛሩ አዘጋጅነት ባለፈ መጪውን የገና በዓል ታሳቢ በማድረግ አቅመ ደካሞችን የማገዝና የበዓል መዋያ ስጦታዎችን የመስጠት ስራ እየሰራ ይገኛል። ያው ማህበረ ግዴታ እንደመውጣት ደግሞ እንደሚታወቀው ጆርካ በሚሰራባቸው ለምሳሌ መቻሪ ሜዳ ላይ ከዚህ በፊት ኢቨንቶችን ሰርተናል። ኤግዚቢሽን ማዕከል፣ ሆቴሎች ላይ ምንድነው በመንሄድበት ቦታ ላይ እዛ አካባቢ የሚገኙ ወጣቶችን አፕሮች በማድረግ እና ስራ ፈት የሆኑ ወጣቶችን አፕሮች በማድረግ አንድ የስራው ተጠቃሚ እንዲሆኑ ፋይናንሻሊ ሰፖርት እናረጋለን ስራውን ከኛ ጋር በመስራት። ሁለት ደግሞ አቅመ ደካማ እዛ አካባቢ ያሉ በመንሰራበት አካባቢ ያሉ አቅመ ደካሞችን ደግሞ ከወረዳውም ከቀበሌም ጋር በመገናኘት ለምሳሌ አሁን በአሁኑ እዚህ ወረዳ 3 ቦሌ አካባቢ የሚገኘውን በዚያው አጋጣሚ ወረዳ 3 አስተዳደሮችን ቀና ተብብር አድርገው እነዛን ሰዎች አግኝተን እነዚያ አቅመ ደካሞችን አግኝተን ነገሮች ኢዝሊ እንዳረጉ ስላረጉልን በዚያው አጋጣሚ በጆርካ ኢቨንት ስም ያመሰግናለሁ። እንግዲህ እዚህ ወረዳ 3 ላይ የሚገኙ አቅመ ደካሞችን የገና ባዛር በተከፈተ ቀን እዚሁ ድረስ መጥተው ለአመት ባሉ የሚሆናቸውን ዘይት፣ ዱቄት፣ ዶሮ፣ እንቁላል የመሳሰሉ ነገሮች እንግዲህ አርገን ከዚህ በፊቱ ያለውን የተግባራት ያረግንበት ነው። ቀድመም ተከስ አረጌ እንዳልከፈ ያወጋው ግሽበት ነው። ሜቢ ዞር ዞር ያልሽም ተንብቴ የተለመደው ባዛር ሰው ገብቶ አማሮ የሚወጣበት ነበር። ምን ዋጋው ከውጭ አንድ አይነት ነው፣ ዋጋ ለውጥ የለውም፣ አስቤዛነቱ ምንድነው? ምክንያቱም ባዛር ማለት ትሬድ ፌር ነው፣ ፌር የሆነ ነገር ለሰው እንደማቅረብ ነውና ያንን ነገር እንዳልኩሽ ነው። ማህበራዊ ግዴታ እንደመወጣት ሁሌ በምንሰራው ስራ ላይ ከማህበረሰቡ ደግሞ ምን አለ ምን ማድረግ አለብን ያንን ነገር ለመወጣት ብለን ሁሌ ከስራ ጋር ብንሄድ የምንሰራው ነገር አለና በትልቁ ያረግነው ነገር ምንድነው አሁን ላይ ይህንን አስቤዛ ማዛር እዚያ አምጥቶ ሰው ይሄ የዋጋውን ግሽበት ውጪ ያጣውን ነገር እዚህ ጋር በከፊል ተጠቃሚ እንዲሆን ማድረግ ነው። ካዘጋጁ ጆርካ ኢቨንት በተጨማሪ ተጠቃሚ የሆኑ ምርትና አገልግሎታቸውን በማስተዋወቅና በመሸጥ ላይ ያሉ ነጋዴዎች ባዛሩ መዘጋጀቱ በርካታ የከተማው ነዋሪዎችን በአንድ እንዲመጡ ያደረገ በመሆኑ ለአሁን ብቻ ሳይሆን ለወደፊትም እቃዎቻቸውን ሊገዙ የሚችሉ ደንበኞችን እንዳስገኘላቸው ይገልጻሉ። ሚዲያ ኤሌክትሮኒክስ ማዕከል አሁን ያለነው በሚሊኒየም አዳራሽ የገናን ባዛር ምክንያት ለማድረግ ነው። እኛ ደግሞ እቃዎቻችን ላይ ጥሩ ቆንጆ ቆንጆ ዋጋ ቅናሽ አድርገናል። እደጅ ካለው ዋጋ 10% ዲስካውንት አድርገናል። ትልልቅ ቲቪዎች አሁን ትልልቅ ይቅርታ ፍሪጆች
እደጅ 115000 ነው የሚሸጠው እዚህ ግን 98000 ብር እየሸጠን እንገኛለን። በዚህም ካስተመሮቻችን ጥሩ ተቀባይነትና ደስተኞች ናቸው። ብዙም ካስተመር አዲስ ካስተመርም እያፈራን ነው። እኛን ለማወቅ እድሉ ያልገጠማቸው ካስተመሮች እዚህ የመጡ ቃየገዙ ተደስተው ነው ይሄዱ ያሉት። በዚህም እኛም ደስተኞች ነን። ፍሪጅ አለ፣ ስቶቭ አለ፣ የጁሰሮች አሉ። የሽንኩርት መፍጫ አንድ ላይ 4-1 የሚባል አለ። ጁሰርና የቅመም መፍጫ አለን። ዲስፔንሰር አለን፣ የውሃ ማጣሪያ። ማይክሮዌቭ አለን። የልብስ ማሽን አለን፣ አውቶማቲክና ማኑዋል። እንደገና እንዲሁም ዲፕ ፍሪጆች አሉን። ቆንጆ ቆንጆ እቃዎች አሉን። በአሁኑ ሰዓት ለበዓል የሚፈለጉ የሽንኩርት መፍጫ፣ የስጋ መፍጫ አንድ ላይ፣ የቅመም መፍጫ እንዲሁም የካሮትና የድንች መፍጫ አንድ ላይ አለን። እሱም ጥሩ ዋጋ እየሸጥን ነው። በጣም ተጠቅመናል። ከሰዎች ጋር እኛ ወደ ሰዎች መተናል። በፊት ወደ እኛ ጋር ነው ሰዎች የሚመጡት። አሁን ግን ሰዎች እኛ ወደ ሰዎች ጋር እየቀረብን ስለሆነ ብዙ ከሰዎች ጋር የመቀራረብ እድሉን አግኝተናል። ይህም አስተዋጽኦ አድርጎልናል ማለት ነው። በጣም በደስታ እንቀበላለን። የሚገርምሽ ነገር እኛ ዋስትናም እንሰጣለን። የጥገና ማዕከል እዚሁ ስላለን የአንድ ዓመት ዋስትና እንሰጣለን። ደንበኞቻችንን በደንብ ተቀብለን ስንሸጥ ብቻ አይደለም ስቀን የምንቀበለው፣ ለጥገናም ሲመጡ በደንብ አስተናግደን እንሸኛቸዋለን። ፊታችን አንዴ ነው፣ ሁለት ሶስት ፊት አናሳያቸውም። እሺ፣ አሁን የምንገኘው ሚሊኒየም አዳራሽ ውስጥ ጆርካ ኤቨንት ኦርጋናይዘር ባዘጋጀው የገና አስቤዛ ባዛር ውስጥ ነው። እኛ ይዘን የተገኘ ነው ስኳር ነው። ስኳር አሁን እንደምታውቁት ባለው ነባራዊ ሁኔታ የሀገር ውስጥ ምርት በጣም በመቀነስ ሁኔታ እንደሚታየው የውጭ ምርት ነው ይዘን የገባ ነው። ማለትም ከህንድ ኢምፖርት ተደርጎ ነው ስኳር የገባው። አሁን በኪሎ 85 ብር ለእያንዳንዱ ሰው እያደረስን ነው። ለአንዱ ሰው የሚቻለው ማክሲመም መጠን 5 ኪሎ ነው። ምናልባት ቤተሰብ ውስጥ ከአንድ በላይ ከመጣ በገቡት የትኬት መጠን በዛው ልክ ይሰጣል ማለት ነው። አሁን እንደምታየው የአቅርቦት ችግር የለም። ከውጭ የሚመጣው ኢምፖርት ችግር የለም። ቢሆንም ግን ከተማ ውስጥ ትልቅ እጥረት ይታያል። ያንን አንዳንድ ነገሮችን ለመቅረፍ ምናልባት መንግስት የበኩሉን ድርሻ አልተወጣም ማለት ባይቻል እንኳን ትንሽ እገዛ ቢያደርግ ከተማ ውስጥ የሚታየው የስኳር እጥረትና የዋጋ ግሽፈት በተወሰነ መልኩ መቀነስ ይቻላል ብለን እናስባለን። እንደምታየው በጣም ወረፋ ነው ለሰልፍ፣ ግን አቅርቦት አታቶ አይደለም የሁሉ ነገር። ባዛር ውስጥ የተገኘነው ስኳር ይዘን እኛ ብቻ ነን። በመሆኑም ይሄን ሁሉ ሰልፍ ይታያል። ይህንን ለመቀነስ እያንዳንዱ ሰው የበኩሉን ድርሻ ማድረግ አለበት። ከልክ በላይ ትርፍ ማጋበስ የሚፈልጉ ነጋዴዎችን በዛው ልክ ቢቀንሱ ያለው ምርት አጥሩ አይደለም። በእኛ መጋዘን ውስጥ የፈለገው ምርት ማግኘት ይቻላል። ስለዚህ ይህንን የተወሰነ ቁጥጥር ማድረግ ቢቻል ምርቱ በቂ ነው፣ ማዳረስ ይቻላል ብለን እናምናለን። ያገኘነው ትልቁ ጥቅም የህብረተሰቡ ምስጋና ነው። እንደምታየው ውጪ ላይ ቢሸጥ እስከ 120 እስከ 130 170 አካባቢ የሚሸጥባቸው አካባቢዎች አሉ። ስለዚህ 85 ብር ማግኘታችን ለእኛ ጥቅም የለውም ከህብረተሰቡ ምስጋና በቀር። እንደምታየው አንድ አካባቢ ብንሸጥ ምናልባት የሁሉ ሰው ተደራሽ ማድረግ ላይቻል ይችል ነበር። እዚህ ውስጥ ግን ከተለያየ አካባቢ ሰው መምጣት ስለሚችልና ተደራሽነቱም ስላለው ባዛር አጠቃላይ ለማየት ብዙ ነገሮችን ለማየት ብሎ እግረ መንገዱን ስኳር ማግኘት ስለሚችል ለህብረተሰቡ ምስጋና ነው ያተረፍ እና የሄርባል ምርቶች ነው ያቀረብኩት። ገበያ ላይ የምገኘው የሚሊኒየም አዳራሽ ውስጥ የተዘጋጀ የገና ባዛር ላይ ነው የምገኘው። ጆርካ ኢቨንት ያዘጋጀው ባዛር ላይ ነው የምገኘው። ፕሮዳክቶችን ይዤ ቀርቤያለሁ። እዣቸው የቀረብኩት ፕሮዳክቶች ናቹራል የሆኑ ኦርጋኒክ ሄርባሎች ናቸው። ሳሙናዎች፣ ዘይቶች፣ ሻምፖዎች እና አንዳንድ ለሚጠጡ የሚሆኑ መክሳት ለሚፈልጉ ሰዎች ደግሞ ሄርባል ሻዮች እየተፈሉ የሚጠጡ እና እነዚህ ጤናችንን መጠበቅ የምንችልበትን መንገድ ነው ይዤ የቀረብኩት እና እነዚህ ሳሙናዎች ጥቅማቸው ምንድን ነው? ለሰውነታችን ላይ የሚወጡ ምንም አይነት አለርጂኮችን እንደ ማዲያት፣ ብጉር፣ ምንም አይነት ሽፍታ፣ ምንም አይነት አለርጂኮችን ሰውነታችን ላይ ወይ ፊታችን ላይ የሚወጡትን በሙሉ ትሪት ማድረግ የምንችልበት መንገድ ነው እና በመታጠብ መልኩ ራሳችንን ትሪት ማድረግ እንችላለን። ዘይቶቹንም ደግሞ በመቀባት መልኩ ዘይቶች፣ የባህር ዛፍ ዘይቶች፣ የሮዝሜሪን ዘይት እና የቡና ዘይቶች አሉ። ሰውነታችንን ለመጠበቅ እንዲረዱን ብርድ ብርድ ቢሰማ እንደ ቁርጥማት፣ ቫሪኮዝ ቬን የተለያዩን ትሪት ማድረግ ይቻላል በእነዚህ ዘይቶች። ለጸጉርም በጣም ቆንጆ ነው። ጸጉሮች እንዳይነቃቀሉ እንዳይወልቁ፣ ለወንዶችም ራሱ ለሳሱ ጸጉሮች
እንዲበቅልላቸው እንዳይነቃቀሉ እንዳይመለጡ የሚረዱ ዘይቶች እና ሳሙናዎች ሻምፖዎች ናቸው። አንደኛ ብዙ ሰዎች ነው ያገኘውበት በእንደዚሁ በተለያየ አለርጂክ የተጠቁ ሰዎች እንደ ቡጉር ማዲያት እንዳልኩሽ የተለያየ ችግር እንደዚህ ቆዳ አለርጂ ያላቸው ሰዎች ብዙ ነው ያገኘውት ብዙ ካስተመሮች አፈራውበት እና ለፕሮሞት ያረኩ ነው ያስተዋወኩኝ ነው ቃይን ለሚፈልጉ ሰዎች ደግሞ ያቀረብኩ ነው በጣም ቆንጆ ነው የሆነልኝ እኔ ፕሮዳክቴን ያስተዋወኩ ነው በዚህ ባዛር እቃ ለመሸመት መጥቶ ሳይገዛ የሚወጣ የለም ያሉት ነጋዴዎቹ መጪውን የገና በዓል የተሻለ ለማድረግ በጥሩ ሁኔታ ለማክበር እንዲያስችል እድሉን ያላገኙ ነዋሪዎች አሁንም ባዛሩ እንደቀጠለ በመሆኑ ማግኘት ያልቻላቸው እቃዎች እንዲሸምቱ መልእክት አስተላልፈዋል። እንዲመጡ ማስተላልፈው መልእክት ሚሊኒየም አዳራሽ የተዘጋጀው የገናው ባዛር በጣም ልዩ ነው ዘንድሮ በጣም ደስ የሚል ነው ሁሉ ሰው መጥቶ ቢጎበኝ ቢያየው ደስ ይለኛል። የሚፈልጉት ነገር በሙሉ ሊያገኙ ይችላሉ። ቆንጆ ባዛር ነው በጣም ደስ ይላል። አዎ ይምጡ ይጎብኙን በድሉ ተጠቃሚ ሆኑ። እንደውም አሁን በእኛ ምን ተጠቀማለን በርግጥ ከሰዎች ጋር እንቀራረባለን ግን የበለጠ ካስተመሩ በድሉ ተጠቃሚ ሆኑ። አያምልጣችሁ ነው ማለት። እናመሰግናለን። ቴንክ ዩ። እውነት ለመናገር እንደዚህ አይነት ባዛሮች ብቻ ላይ ባይሆንና ይሄ ባዛር እንደዚህ አይነት ትንንሽ ባዛሮች ተዘጋጅተው ኦልሞስት ባል ተጠብቆ ባይሆንና ህብረተሰቡ ይሄን አይነት አቅርቦት ማግኘት የሚቻልባቸው ብዙ አይነት አማራጮች ማዘጋጀት ይቻላል። ማዘጋጀት ተችሎ እኛ አዳማ ነው መገኛችን። ከአዳማ በተደጋጋሚ ወደዚህ መምጣትና በትንሽ ትርፍ ወይም ደግሞ ገበያ ላይ ከሚገኘው በጣም በትልቅ ዲፈረንስ ዋጋ በትንሹ 35 ብር በ1 ኪሎ ዲፈረንስ ነው እየሸጠን ያለ ነው። ያንን ማዳረስ ስለምንችል ያ ቢመቻች የሚል መልእክት አለኝ። ባዛሩን ማጠናቀቂያ ታላላቅ የሀገራችን ድምጻውያን ፍቅር አዲስ ነቃ ጥበብ ሚካኤል በላይነህ በቅርቡ ተወዳጅነትን ያተረፈው የኦሮምኛ አቀንቃይ ዮሳን እና ኤርትራዊው ዘፋኝ ዳዊት ሸላልን ያሳተፈ ደማቅ የመዝጊያ ዝግጅት ስለሚኖር በዝግጅቱ እንድትሳተፉ አዘጋጁ ጆርካ ኤቨንት ጥሪ አስተላልፏል። ይህ እዚህ ድረስ መጥቶ እምንለው ነገር ስፔሻሊ ደግሞ አስቤዛን በተመለከተ እዚህ ጋር የቀረበው ነገር ትክክል መሆኑን መጥቶ እዚሁ ድረስ በመጠቀም ኮታን ደግሞ በተመለከተ ለሁሉም ሰው እንዲዳረስ ኮታ ወጥቶለት ማንኛውም ሰው ለሁሉም ሰው እኩል በእኩል ነገር ስፔሻሊ ስኳሩን እንዲያገኝ አድርገናል። እንግዲህ ጆርካ ኢቨንት ኦርጋናይዘር ኢቨንት ስለሆነ ምንሰራው የትኛውም ሰው አይዲያን ይዞ የተቀመጠ ሁሉም ቢሆን በራችን ክፍት ነው። በዚህ አጋጣሚ እንግዲህ ለመላው ኢትዮጵያውያን መልካም የገና ባዛር በጆርካ ኢቨንት ስም የተመኘው። ሌላኛውና ትልቁ ነገር አርብ ዕለት የዋዜማው ቀን ዋዜማ ቀን ትልቅ ኮንሰርት እዚሁ ግቢ ውስጥ አዘጋጅተናል። እነ ሚካኤል በላይነህን የያዘ ፍቅር አዲስ ነቃ ጥበብን የያዘ ሌላም ደግሞ አንድ ኦዳ ሰርፕራይዝ አርቲስት ጨምረን እዚሁ ሚሊኒየም ግቢ ውስጥ ትልቅ ኮንሰርት አዘጋጅተናል። እሱን ደግሞ በሚዲያዎች ላይ አናውንስ የምናደርገው ነገር ይሆናል። ይህንንም መታችሁ ተጋበዙልን እላለሁ። በጆርካ ኢቨንት ስም አመሰግናለሁ። አሲናበል አሲናገናዬ ዮሃ አሲናበል ዮሃ አሲናገናዬ አሲናበል በገና ጨዋታ ዮሃ አሲናበል ዮሃ አሲናገናዬ አሲናበል አሲናገናዬ ዮሃ አሲናበል ዮሃ አሲናገናዬ አሲናበል በገና ጨዋታ ዮሃ አሲናበል ዮሃ አሲናገናዬ